ሰላም ያገኛችሁ ቤተሰብ ባይናት ዛሬ ስለ ውሸት እንደነበረ ለምንድን ነው እኔ ከፈትከው? ምክንያቱም ከፈት ስላልከኝ። አው ግን ይሄን የምትከፍተው የሆነ የሚያስቅ ነገር ስላለ አ ልክ እንደ ቤቶች የማያስቅ ነገር ለምን ብለህ ተከተው ፕሊዝ። እሺ ሰላም ያገኛችሁ ቤተሰብ ባይናት ዛሬ ስለ ውሸት እንደነጋገር ፈልጋለሁ። አሚን ከመሆን ሁላችን መማሻለን። አትሊስት ፓስፖርታችን እንደናወጣ ሰምተን ጤና ስጥልኝ እድሜው ስንት ነው? 25 እንኳን ደህና መጣው። ጤና ስጥልኝ ቡሽዬ እድሜ ስንት ነው? 10 እንኳን ደህና መጣው። ጤና ስጥልኝ እድሜያችሁ እድሜዎት እርሶ አንተ እነሱ በእናት እድሜ ስንት ነው? ይቅርታ አይሰማም ትንሽ ወቅት 15 እና ሁለተኛ የምናሽበት ነገር ቢኖር የት እንዳለን። አሜን ካማን ሁላችንም እንደዛ ዋሽተናል። ሄሎ የት ነህ? ላይብራሪ። ላይብራሪ? ላይብራሪ ምን እየሰራ? እቺ ላይብራሪ እያነበብኩ ነው። ላይብራሪ ምን ይደረጋል? ፋዘር ምን መጻፍ? መጻፍ ማነው? የምን መጻፍ? መጻፍ ቅዱስ እኮ ከመሄ ጀምሮ ከዛሬ ወንደ ከዛሬ። እሺ ከመጻፍ ቅዱስ ምንድነው የምታነበው? ኦሪት ዘፍጥረት ምዕራፍ 22 ቁጥር 114 እስቲ አንብብልኝ። ሁሉ በርሱ ሆነ ሁሉ በርሱ ሆነ ይላል። በጣም ቆንጆ ነገርም ፋዘ እሱ ተቀሰ ነው። ከሱ ወረደ ብሎ ደግሞ ምን አለ መሰለ? እመኑ በርሱ ወደንቅ ያደርጋል ጌታ። እሱ መዝሙር ነው። አ አ 125 ላይ ደግሞ ምን አለ መሰለ? ኤሎሄ ኤሎሄ ራአይነ ጋሞይ። እሱ የቴዲ አፍሮ ዘፈን አይደል እንዴ? አንተ ነው ለኔ የምትዋሸው? አረ ነው ያሹ አይደለም። እዛ ሺሻ ቤት ነህ አይደል? አረ ሺሻ ቤት አይደለም ጫት ቤት። እሱ ነው እኔ ላይ ስልክ የሚዘጋው። ሶስተኛውን የመጨረሻው የምናሽበት ነገር በየማስበው አሚን የሆነ ነገር ስንፈልግ ላይክ ስራ ማቀጠር ስንፈልግ። ኦኬ ታደለ ከዚህ በፊት የስራ ኤክስፒሪንስ ማለት የስራ ተሞክሮ ከዚህ በፊት የሰራው ስራ አለ? ከዚህ በፊት ብዙ ስራ ሰርቻለሁ እኔ ብዙ ስራ ሞክሬያለሁ። ሪሰንትሊ ግን ግስላ ነበር ማረባው። ግስላ እኮ የዱር እንስሳ ነው። እንዴት እኮ እሱ ሳቅ በጥይት አምስት ደብድቤ ገደልኩት። ኦኬ ከዛስ? ከዛ እሱን ትቼ ወደ ቆቅ እርባታ ጀመርኩ። ቆቅ እኮ ማይገኝና በራሪ እንስሳ ነው እኮ በጥይት ደብድቤ ተሳበ ያደረኩት። ኦኬ ኤኒዌይ ታደለ እንደማስበው ጥሩ አርብቶ አደር ትመስለኛለህ። ይቅርታ አድርግልኝና እሱስ እንዳሳለኝ እኔ አርብቶ መዋል ብትለኝ ይሻላል። ምክንያቱም እኔ ሰራባ የተለያዩ እንስሳቶችን ሰራባ ነው ሙሉ እንጂ አላድርም። አዳርባ ባንቅፍ ከባለቤቴ ጋር ነው ባለማች የማሳለፍ። ስለዚህ ቤቱ መዋል ብትለኝ ይሻለኛል። ያግሪ ጆ የዛሬ ቪዲዮ ይሄን መስል ነበር። ከሁለት ሳምንት በኋላ በሌላ ቪዲዮ እንደምንገናኝ አሜን ተስፋ አደርጋለሁ። እንዳሁኑ ስንፍና ካለጠጋኘ ለማንኛውም ቻው።